ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዲዛይርን ወቅታዊ ዋጋና እንዲሁም ደግሞ ምን ያህል በዚህ በሁለት ቀን በሶስት ቀን በአስር ቀን ውስጥ ምን ያህል ዋጋ እንደጨመረ እናያለን። በጣም እየጨመረ የሚገኝ የዋጋ ግሽበት እየታየበት የሚገኝ የዲዛይር መኪና ዛሬ በቪዲዮ የጥንቅር በባንክና በካሽ ስንት እየተሸጠ ነው፣ በየቀኑ ምን ያህል እየጨመረ ነው፣ ለምንድን ነው የሚጨምረው የሚለውን በጠቅላላ እናያለን። ለመግዛት የምታስቡ ሰዎች ውሳኔ እንድታደርጉም ይረዳችኋል ብዬ ስላሰብኩ ነው። ያው ዲዛይር አዲሱን እሸጣለሁ በባንክና ካሽ ማለት ነው። በዚህ የተነሳ ስለ ዲዛይር መኪና ልላችሁ የወደድኩትን ነገር ይዤ መጥቻለሁ። አብራችሁኝ በመሆን ትከታተሉ ዘንድ በአክብሮት ጋበዝኳችሁ። እንዲሁም ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ለቤት አዲስ ከሆናችሁ ሰብስክራይብ ብታደርጉ ብዙ ነገሮችን ትጠቀማላችሁ። አብራችሁኝ ቆዩ። እኔ ማርቲ ኢትዮጵያ ነኝ። አብረን ቆየው። ዛሬ ይዤላችሁ የመጣሁት እንደነገርኳችሁ የዲዛይር ዋጋ ወቅታዊ ዋጋ እየናረ በመምጣቱ የእሱን የተመለከተ ይሆናል ማለት ነው። በመጀመሪያ በዚህ ወር ውስጥ በኦልሞስት ወደ 200,000 ብር ጨምሯል ማለት ነው። ዲዛይር 1.6 የነበረው በዚህ ወር መጀመሪያ ቀናት ላይ ነበረ፣ ኦገስት 1 እና 2 ላይ ማለት ነው። አሁን 1.0 በካሽ 1.8 ከ20 ገብቷል። እንዲሁም በባንክ 1.8 ከ59 እያሉ ነው ያሉት። በየቀኑ በጣም እየጨመረው የሚገርማችሁ አሁን ከሁለት ቀንና ከሶስት ቀን በፊት 1.7 ከ50 እየተሸጠ ነበረ። አሁን በአንዴ ወደ በባንክ ወደ 150,000 ብር ጨምሯል ማለት ነው። በየቀኑ እየጨመረ ነው ያለ። ትናንትና 1.8 ካሽ እየተሸጠ ነበረ። 1.8 ከ20 ዛሬ ጠዋት በደረሰኝ መረጃ 1.8 ከ20 እየተሸጠ ይገኛል ማለት ነው። እንዲሁም በባንክ 1.8 ከ50 የነበረው አሁን 1.9 ገብቷል ብለውኛል። አዲሱን 2022 ፉል ኦፕሽን ክሬም ዳሽቦርድ የሆነውን የዲዛይር መኪና ለመግዛት በባንክ ካሰባችሁ 60% ካሽ እንዲሁም 40% ባንክ የሚባለው በጣም እየናረ ከመምጣቱ የተነሳ ገዢዎች ካሰባችሁበት በጣም ፈጥናችሁ መግዛት ይኖርባችኋል። ምሳሌ ዛሬ አንደኛው መኪና መሸጫ ላይ አዲስ አበባ ባለ መሸጫ ላይ ከጨመረ ነገ ሌላኛው ላይ በዛ ዋጋ ሲሸጥ ታገኛላችሁ። ስለዚህ ዛሬ ያገኛችሁበትን ነገ ላታገኙበት ስለምትችሉ መኪና መሸጫ ላይ ከሄዳችሁ ለውሳኔ ደርሳችሁ ብቁ ከሆናችሁ ካሹን ለመክፈል መኪናውን በእጃችሁ ማስገባት ይኖርባችኋል። አንደኛ አዲስ መኪና ነው፣ ሁለተኛ ደግሞ የ50,000 ብርና የ60,000 ብር ልዩነት ሲኖር እኛ ጋር ታውቃላችሁ የኢኮኖሚው ችግር አለ። ስለዚህ ሰዎች ካለመግዛት ይታገዳሉ ማለት ነው። ከዚህ አንጻር እጃችሁ ላይ ምሳሌ 1.2 ይዛችሁ 60%ን ክፈሉ ተብላችሁ አልከፍልም 1.1 ነው የምከፍለው ብላችሁ ተመልሳችሁ የመጣችሁ ሰዎች 1.2 ትናንትና ብከፍሉ ኖሮ የዲዛይር 2022/00 መኪና ዋጋ ወይም ደግሞ መኪና አዲስ መኪና ባለቤት ትሆኑ ነበር ማለት ነው። ስለዚህ ዛሬ እየጨመረ ነው ያለ። ስለዚህ መግዛት ይኖርባችኋል ቤተሰቦች። በነገራችን ላይ ዛሬ የዲዛይር ዋጋ መጨመሩን ልናገር የመጣሁት አብዛኛዎቹ የምታውቁት 1.6 ከ50 1.6 እየሸጥኩኝ ባለ ሰዓት ነው መረጃውን ያደረስኳችሁ። ስለዚህ ዛሬ በጣም ስለጨመረ በባንክ 1.9 በካሽ ደግሞ 1.8 ከ20 እስከ 50 ድረስ እየተሸጠ ይገኛል። ከዛ አንጻር አውቃችሁ አቅማችሁን አውቃችሁ እንድትመጡ ብዬ ነው። መኪና ያለጠፉ መኪናዎች እየጨመሩ ነው። የዶላር ምንዛሬ ሲጨምር ይጨምራል ብለው እየጨመሩ ነው ያሉት። ከዚህ አንጻር እናንተ የምትፈልጉት መኪና ዛሬ ነገ ሳትሉ መግዛት ይኖርባችኋል። መኪና አንድ መኪና መሸጫ ላይ መኪና ዋጋ ሲጨምር ነገ ሁሉም ጋር
ጨምሮ ነው የምታገኙት። ተመሳሳይ ነው፣ ተነጋግረው ነው አዲስ አበባ መኪና መሸጫ ሁሉ ተነጋግሮ ነው፣ አንድ ላይ ነው የሚሰሩት። ስለዚህ መኪና አዲስ መኪና ለምትፈልጉ ሰዎች ይህንን መረጃ አዳምጣችሁ አሁን ዲዛይር እየተሸጠበት ያለው ዋጋ ካሽ ከሆነ 1.8 ከ20 ከ50 ድረስ እንዲሁም ደግሞ በባንክ ከሆነ 1.9 እየተሸጠ ይገኛል ማለት ነው። የለጠፉ በ17 17 ከ50 2022 እና 2021 ሞዴል እየተሸጡ ነው። ግን ያለጠፉ አዲሶቹ 1.9 እና 1.8 ከ50 እየተሸጡ ነው ማለት ነው። ከዚህ አንጻር እንድትገኙ ወይም ደግሞ ቶሎ እንድትገዙ ብዬ ነው። ሌላው የምመክራችሁ ኢትዮጵያ ውስጥ አሮጌ መኪና የሰራ መኪና የለጠፈ ማለት ከዚህ በፊት ዩዝድ የሆነ መኪና ገዝታችሁ አትጠቀሙ። ምክሬ ነው። እኔ ለማንም ብዬ አይደለም እዚህ ጋር የምመጣው። አዲስ መኪና ስትገዙ ቆይታችሁ እንኳን 10 ዓመት 5 ዓመት 6 ዓመት ተጠቅማችሁበት ብሸጡት ዋጋውን ይመልስላችኋል እንጂ አያከስራችሁም። ስለዚህ መኪና ስትገዙ እንደምንም ተቸግራችሁ ብዙ እድሎች አሉ። የማይክሮ ፋይናንስ አለ፣ የባንክ አለ፣ ብድርና ቁጠባም አለ። ስለዚህ መኪና ስትገዙ አዲስ መኪና ገዝታችሁ ለመጠቀም ሞክሩ። በማሳሰቢያ ከዱባይ መኪና እንዲገባላችሁ ለምትፈልጉ በሚቀጥለው ቪዲዮዬ ሙሉ መረጃውን አደርሳችኋለሁ። አንድ መኪና በወኪል በኩል እንዲገባላችሁ አገር ውስጥ ገንዘቡን ካሽ ከፍላችሁ እንዲገባላችሁ የምትፈልጉ ሰዎች ካላችሁ አዲስ የመኪና የሚያስገባ ሰው ስላገኘው ይህንንም ስራ ልሰራላችሁ እወዳለሁኝ። ለጥየቃ ሳይሆን ለመግዛት የተዘጋጃችሁ ብቻ መታችሁ እንድጠይቁኝና በውስጥ እንድታናግሩኝ እፈልጋለሁ። ዛሬ ይዤላችሁ የመጣሁት ይህን ይመስላል። እንግዲህ ቪዲዮውን ከወደዳችሁት ላይክ አድርጉ። መረጃ ነው፣ ወቅታዊ መረጃ ነው። ላይክ አድርጉት፣ ሰብስክራይብ ማድረግም አትርሱ። ስለተከታተላችሁኝና አብራችሁ ስለቆያችሁ እጅጉን አድርጌ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ። ባይ ባይ።